ሰላም ጤና ይስጥልን የተወደዳችሁን የተከበራችሁ ቤተሰቦቻችን እንደምን አላችሁልን ከእናንተ ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት የመረጃዎችን ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርት የመረጃዎችን በዛሬ ፕሮግራማችን ላይ ያካተናል እናንተም ሀሳብ አስቴታችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ መሆን ነው ለቻነላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ ቪዲዮአችንንም ላይክ እያደረጋችሁ እንድታበረታቱን በአክብሮትን ጠይቃለን ትላንትና እንግዲህ አንድ ጥያቄ ጠይቀናችሁ ነበረ የተለያዩ ፍንጮችን ጠቁመናችሁ ይህ ተጫዋች ማን ነው ብለን ነበር ጥያቄ ጠየቅናችሁ በርካቶቻችሁ መልሳችሁታል የትላንትናው ጥያቄ ትክክለኛው መላሽ አንሄል ዲማሪያ ነበር ወደ ዛሬው ጥያቄያችን ስናልፍ የዛሬው ደግሞ ማን ይመስላችኋል ተጫዋች በእንግሊዝ ፕሪሚየር ሊግ ና በስፔን ላሊጋ ነው መጫወት የቻለው አሁንም በስፔን ላሊጋ እየተጫወተ ይገኛል ከዣቪ ሀርናንዴዝ ክሪስቲያኖ ሮናልዶ ሰርጂዮ ራሞስ ሊዮኔል ሜሲ ወይን ሩኒ ና አይከር ካሲያስን ከመሳሰሉ ድንቅ ተጫዋቾች ጋር አብሮ በጋራ መጫወት ችሏል በአንድ ክለብ ይህ ተጫዋች ማን ይመስላችኋል ከትናንት ትንሽ ጠጣር አድርገነዋል ሽልማትም ለማበርከት እንዲያመቸን ትንሽ ከበድ አድርገነዋል ምላሾቻችሁን ኮሜንት ቦክስ ላይ ልታሰፍሩልን ትችላላችሁ የዛሬውን ፕሮግራማችንን ከሀገር ውስጥ መረጃዎቻችን እንጀምራለን የኢትዮጵያ ቤት ኪንግ ፕሪምየር ሊግ የመጀመሪያ ዙር የመጨረሻ ሳምንት ጨዋታዎች ትናንትና ቀጥለው ተደርገዋል 1ኛ ሳምንት ላይ ደርሷል የኢትዮጵያ ቤት ኪንግ ፕሪሚየር ሊግ የ15ኛው ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች በድሬድዋ ስቴዲየም መካሄዳቸውን ሲቀጥሉ ትናንትና ፋሲል ከነማ ድል ቀንቶታል ድሬድዋ ከተማን የገጠሙት ፋሲል ከነማዎች በሽመክት ጉግሳ ሁለት ጎሎች በረከት ደስታ ና ኩኪ አፎላቢ ግቦች ታግዞ ጨዋታውን አራት ለዚሮ በሆነ ውጤት ማሸነፍ ችሏል። በዘንድሮ የውድድር አመት በረከት ደስታ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ አራተኛ ጎሉን ማስቆጠር ችሏል ድሉን ተከትሎ ፋሲል ከነማዎች በ26 ነጥብ ሁለተኛ ደረጃ ላይ ተቀምጠዋል የትላንት የፈተናውን ውጤት ተከትለው ደግሞ ድሬድዋ ከተማዎች በ16 13ተኛ ደረጃ ላይ መቀመጥ ችለዋል በቀጣይ እንግዲህ ፋሲል ከነማ ከሀዲያ አና ጋር በ ሳምንት የሚገናኙ ነው የሚሆነው ድሬድዋ ከተማ ደግሞ ከወላይታ ዲቻ ጋር ነው ጨዋታውን የሚያደርገው ሀዋሳ ከተማና አዳማ ከተማም ጨዋታቸውን አድርገው ነበር ምሽት ሁለት ሰዓት ላይ ሁለቱ ቡድኖች አቻ ነው ያጠናቀቁት ጨዋታቸውን አዳማ ከተማን የገጠሙት ሐዋሳ ከተማዎች ጨዋታውን ዜሮ ለ0 በሆነ አቻ ውጤት አጣናቀዋል የትናንትኑን ውጤት ተከትሎ አዳማ ከተማ በ21 ነጥብ ስድስተኛ ደረጃ ላይ ተቀምጧል በቀጣይ ሐዋሳ ከተማ ከጂማ አባጅፋር እንዲሁም ደግሞ አዳማ ከተማ ከወልቂጤ ከተማ ጋር ነው ጨዋታቸውን የሚያደርጉት የ15 ኛ ሳምንት ኢትዮጵያ ቤት ኪንግ ፕሪሚየር ሊግ ጨዋታዎች ዛሬም ቀጥለው ይደረጋሉ ቀን ስ ሰዓት ላይ 40 ምንጭ ከተማ ከሰበታ ከተማ ጋር ጫዋታውን ያደርጋል አንድ ሰዓት ምሽት አንድ ሰዓት ላይ ደግሞ ባህር ዳር ከተማ ከኢትዮጵያ ቡና ጋር ጨዋታቸውን የሚያደርግ ይሆናል ነገም ጨዋታዎቹ ይቀጥሉና ሀዲያው ሳና ከሲዳማ ቡና አዲስ አበባ ከተማ ከቅዱስ ጊዮርጊስ ጋር ጨዋታቸውን ያደርጋሉ ከነገ በስቲያ ደግሞ መከላከያ ከጂማ ባጅቫርና ወልቂጤ ከተማ ከወላይታ ዲቻ በሚያደርጉት ጨዋታ የመጀመሪያው ዙር የቤት ኪንግ ኢትዮጵያ ፕሪሚየር ሊግ የሚጣናቀቅ ይሆናል በቀጣይም እንግዲህ ከድሬድዋ አስተናጋጅነቱን አዳማ ከተማ ተረከበና በአዳማ ዩኒቨርሲቲ ስቴዲየም ጨዋታው የሚደረግ ይሆናል ኢትዮጵያዊቷ አትሌት የዓለም ሪከርድን ሰብራለች ኢትዮጵያዊቷ አትሌት የዓለም ዘርፍ የኋላው በስፔን ካስቴሎ ዲላፕላና በተካሄደ የ10 ኪሎ ሜትር የጎዳና ሩጫ ላይ አዲስ የዓለም ክብረ ወሰንን ማስመዝገቧ ይፋ ተደርጓል የአለም ዘርፍ የኋላው ርቀቱን 29 ደቂቃ ከ14 ሰከንድ በሆነ ደቂቃ በመግባት ነው ሪከርዱን የግሏ ማድረግ የቻለችው አዲስ ታሪክም ጽፋለች የርቀቱ ክብረ ሰን ከዚህ ቀደም በትውልድ ኢትዮጵያዊቷ የባህሬን ሯጭ ቃል ኪዳን ገዛኸኝ 29 ከ ነበር ተይዞ የነበረው 2914 ከ በመግባት እንግዲህ በ24 ሰከንዶች አሻሽላ ነው ኢትዮጵያ ዊቷ አትሌት የዓለም ዘርፍ የኋላው ርቀቱን ሪከርዱን መስበር የቻለችው ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ ስናልፍ ሊቨርፑል የካራባው ካፕ አሸናፊ መሆን ችለዋል የካራባው ካፕ የፍጻሜ ጨዋታ በግዙፉ ስቴዲየም ትላንትና ምሽት ሲካሄድ ቸልሲን ከሊቨርፑል ጋር ያገናኘው ጨዋታ እንግዲህ ዜሮ ለዜሮ በሆነ ውጤት በመደበኛው ዘጠና ደቂቃ ጨዋታቸውን አጠናቀዋል ወደ ተጨማሪ ሰላሳ ደቂቃዎች ባመራው ጨዋታ ላይም ሁለቱም ክለቦች ሊለያዩ ባለመቻላቸው በመለያ የፍጹም ቅጣት ምት ሊቨርፑል 11 ለ10 በሆነ ውጤት በማሸነፍ የዋንጫው ባለቤት መሆናቸውን አረጋግጠዋል ትናንትና እንግዲህ በመለያው የፍጹም ቅጣት ምት ላይ ሁሉም ተጫዋቾች ፍጹም ቅጣት ምት መምታት ችለዋል ለፍጹም ቅጣት ምቱ ተብሎ ተቀይሮ የገባው ኬፓ አሪዛ ባላጋ ነው በቼልሲ በኩል ፍጹም ቅጣት ምቱን ያባከነው ጨዋታው ሊጠናቀቅ ሁለት ደቂቃዎች ሲቀሩት ነበር ትላንትና ና ተቀይሮ የገባው ኬፓሪዝ አባላ ጋር ትላንትና እንግዲህ የፍጹም ቅጣት መጥቶን አምክኖታል ሌሎቹ ግን ሊቨርፑሎች 11ም ተጫዋቾች ማስቆጠር ችለዋል በዚህም እንግዲህ ሊቨርፑል 11 ለ10 በሆነ ውጤት በማሸነፍ የካራባው ካፕ አሸናፊ መሆናቸውን አረጋግጠዋል ቸልሲ ና ሊቨርፑል በቋሚ አስተላልፋቸው ላይ የተጠቀሟቸው ተጫዋቾች አማካይ እድሜ 28 ነበር በትላንትናው ጨዋታ ላይ ለመጀመሪያ ጊዜ በካራባው ካፕ የፍጻሜ ጨዋታ ላይም በጀርመናዊ አሰልጣኞች የሚሰለጥኑ ሁለት ክለቦች የፍጻሜ ተፈላሚ መሆን ችለዋል ካይሃ ሃቨርትስ በካራባው ካፕ የፍጻሜ ጨዋታ ላይ ከ2016 በኋላ ከ በላይ ለግብ እድሎችን የፈጠረ ቀዳሚው ተጫዋች መሆን ችሏል ሪስ ጄምስ በ2022 የመጀመሪያ ጨዋታውን ከጉዳት መልስ ለቸልሲ አከናውኗል የካራባው ካፕ እንደ ሊቨርፑል ብዙ ጊዜ ያሸነፈ ክለብ የለም በካራባው ካፕ ወደ ተጨማሪ ደቂቃዎች ያመሩ የመጨረሻ አምስት የፍጻሜ ጨዋታዎች የጠናቀቁት በመለያ የፍጹም ቅጣት መቶች ነው ሊቨርፑል የካራባው ካፕን ለዘጠነኛ ጊዜ ነው በትናንትነው ጨዋታ ማሸነፍ የቻሉት የአውሮፓ ታላላቅ ሊጎችም ትላንትና ቀጥለው ተደርገዋል የእንግሊዝ ፕሪምየር ሊግ 27 ሰባተኛ ሳምንት ቀሪ አንድ ጨዋታ ትላንትና ተደርጎ ነበረ ዌስትሃም ዩናይትድ በሜዳው ወልቨርሃምፕተን ወንደረስን አስተናግዶ አንድ ለዜሮ በሆነ ውጤት ማሸነፍ ሲችሏ ለሱ ቼክ ነው ብቸኛውን ጎል ማስቆጠር የቻለው በሌሎች ሊጎችም በጀርመን ቦንደስ ትላንትና ሁለት ጨዋታዎች ተደርገዋል ቦቻም በሜዳው አረቢ ሊያብዜሽን አስተናግዶ አንድ ለዜሮ በሆነ ውጤት ተሸንፏል ኦግስቡርግ ና ቦሪሲያ ዶርትሙንድ ያደረጉት ጨዋታ ደግሞ ሁለቱም ቡድኖች ሳይሸናንፉ አንድ ለአንድ በሆነ ውጤት ነው ጨዋታቸውን ያጠናቀቁት ለቦሪሲያ ዶርትሞንድ ጎሉን ያስቆጠረው ቶርጋን ሃዛርድ ነው በጣሊያን ሴሪኤ ቶሪኖ ካግሊያሪን አስተናግደው ሁለት ለአንድ ተሸንፈዋል ቬሮና ቬኒዚያን ሶስት ለአንድ ሲያሸንፍ ሮማ ደግሞ ባለቀ ሳት ባስቆጠረው ጎል ስፔዚያን አንድ ለዜሮ በሆነ ውጤት ማሸነፍ ችሏል የጆዜ ሞሪኒዮ ቡድን በጨዋታው እንግዲህ ታሚ አብርሃም በ 9 ዘጠነኛው ደቂቃ ላይ ነው በፍጹም ቅጣትምት ጎል ማስቆጠር የቻለው ለጆዜ ሞሪኒዮም ትልቅ ፎይታን የሰጠ ጎል ነው ማለት ይቻላል ታሚ አብርሃም በመጨረሻው ደቂቃ ላይ ነው ጎሉን ማስቆጠር የቻለው በስፔን ላሊጋም ትላንትና ጨዋታዎች ተደርገዋል ቪያሪያል በሜዳው ኢስታዲዮ ዴላ ሴራሚካ ኢስፓኞልን አስተናግዶ አምስት ለአንድ በሆነ ውጤት ማሸነፍ ችሏል ሲቪያ በራሞን ሳንቼዝ ፒዋን ስቴዲየም ሪያል ቤቴስን አስተናግዶ ሁለት ለአንድ በሆነ ውጤት ሲያሸንፍ ሮያል ሶሴዳድ ደግሞ ኦሳሱናን አንድ ለዜሮ በሆነ ውጤት ማያሸነፍ ችለዋል በፍሬንች ሊግ ዋንም ትላንትና ጨዋታዎች ተደርገዋል ሞናኮ በሬምስ እንዲሁም ደግሞ አንጀርስ ደግሞ በሌንስ በተመሳሳይ ሁለት ለአንድ በሆነ ውጤት ተሸንፈዋል ብረስት ና ሎሪዮ ያደረጉት ጨዋታ በሎሪዮ አንድ ለአንድ ለዜሮ በሆነ ውጤት አሸናፊነት ሲጠናቀቅ ክሌሞንት ከቦርዶ ና ትሮይስ ከማርሴ ጋር ያደረጉት ጨዋታ ሁለቱም እንግዲህ አንድ ለአንድ በሆነ ውጤት ነው ጨዋታቸውን ያጠናቀቁት ሜትስ ና ናንተስ ደግሞ ጨዋታቸውን ዜሮ ለዜሮ በሆነ ውጤት ማጠናቀቅ ችለዋል ወደ ጨጭር ስፖርት የመረጃዎቻችን ስናልፍ ማንቸስተር ዩናይትድን የተመለከተውን ዜና በቅድሚያ እናስቀድማለን ስፔናዊው ግብጠባቂ ዳቪድ ደኸያ አሁን ላይ እንግዲህ በፕሪሚየር ሊጉ ሲኖሩ 129 ክሊንሺቶችን መጠበቅ ችሏል ይህም እንግዲህ በማንቸስተር ዩናይትድ ታሪክ ከማንኛውም ግብ ጠባቂ የበለጠ ሆኖ ተመዝግቦለታል ማንቸስተር ዩናይትዶች በክረምቱ የዝውውር መስኮት ካሉባቸው ክፍተቶች በተጨማሪ የክንፍ ተጫዋች ለማስፈረም እንደሚሰሩ እየተገለጸ ይገኛል የአያክስ አምስተርዳሙን አንቶኒን ና የቪያሪያሉን አርናውት ዲን ዩማን እንደ አማራጭ እየተከታተሏቸው እንደሚገኝ ነው እየተገለጸ የሚገኘው ቲየሪ ሆንሪ በማንቸስተር ዩናይትድ እንግዲህ ሀሳቡን ሰጥቷል የማውቀው ማንቸስተር ዩናይትድ ለም ሲል ነው ሀሳቡን የሰጠው ዩናይትዶች የሚታወቁበት የሚጫወቱበት መንገድ ይህ አይደለም በተለምዶ ተጫዋቾችን መውቀስ አልፈልግም ነገር ግን እንደ ሉዊ ቫን ሃል ያለ አስተማሪ አሰልጣኝ እንደ ሞሪኒዮ ያለ ውጤታማና ባገነን ብለው የሚጠሩት አሰልጣኝ እንደ ሶል ሼር ያሉ ደግሞ ተጫዋቾችን ቅርብ ሆነው እንግዲህ የበለጠ እንደ አንድ አባት የሚያሰልጥናቸው አሰልጣኝ እዚህ ሁሉ ቡርን ውስጥ አሰልጥነው ውጤታማ መሆን ተስኗቸዋል። ባለፉት አመታት ያየነው ዩናይትድ እጅግ በጣም ለመመልከት ከባር ነው በጥቂት አመታቱ ውስጥ በርካታ ተጫዋቾችና አሰልጣኞችን አምጥተዋል ነገር ግን ውጤት የለም በእነኛ አመታት ተቀናቃኝ ክለቦች የሻምፒየንስ ሊግ ዋንጫን ተዋል ሉዊ ቫን ሃልን ስትመለከት የአይር ረሲዮ ያሳዛኙ የአያክስ ቡድን አሰልጣኝ ነበር ወደ ዩናይትድ ከመጣ በኋላ ግን ውጤት ማምጣት አልቻለም ሲል ነው ቲሪ ኦንሪ በማንቸስተር ዩናይትድ ላይ ያለውን ሀሳብ ያጋራው ኒኮላስ አኔልካ ፖል ፖግባ በማንቸስተር ዩናይትድ ህይወት በስነልቦናው ጥሩ አይደለም ሲል ሀሳቡን ሰጥቷል አሁን ላይ ማንቸስተር ዩናይትድ ምርጥ ቡድን አይደለም እንደገና መገንባት የሚያስፈልገው ቡድን ነው እንደ አዲስ አሰልጣኝ አዲስ እቅድ ይፈልጋሉ ፖግባ ከጉዳት ከተመለሰ በኋላ ብዙ ትችቶች እየደረሰበት ነው ነው ለማሳየት ፓሪስ ሰን ለሱ ተከከለኛው ቡድን እንደሆነ አምናለሁ አንዳንዶች ብዙ ጉዳት ስለሚደርስበት ለቡርኑ ጥሩ አይሆንም ይላሉ ነገር ግን ብዙ ጊዜ ጉዳት የሚያጋጥመው በማንቸስተር ዩናይትድ ያለው የኳስ ህይወት ምክንያት ይመስለኛል በስነ ልቦ ቢሆን በማንቸስተር ዩናይትድ ደህና አይደለም ከ ወራት በፊት ፖግባ ጋር ተነጋግረን ነበር ወደ ፓሪስ ሰን የማምራት ምንም አይነት ፍላጎት የለውም ነገር ግን እሱ ወደ ፓሪስ ሰን ዠርሜን ቢያመራ ምርጡ ፖግባን የምንመለከተው ይመስለኛል ሲል ኒኮላስ አኔልካ ሐሳቡን ተሰጥቷል አርሰናልን ወደ ተመለከተው ዜናችን ስናልፍ ጋብርኤል ማጋሌስ ከኦማይ ጎል ጋር በደረገው ቃለ ምልልስ እንግዲህ መውጣት ያስከተለውን ክስተት እንግዲህ በአጥቂውና በአሰልጣኙና በስታፍ አባላት መካከል የተፈጠረውን ክስተት ተናግሯል ሁሉም ሰው እንዲቆይ ቢፈልግም በአጥቂውና በአሰልጣኙ ስታፍ መካከል የተፈጠረው አለመግባባት ወደ ነጻ ዝውውሩ እንዲያመራ አድርጎታል ተብሏል ኦቦሚያንግ በልቤ ውስጥ አለ ሁላችንም በአርሰናል እንዲቆይ ፈልግ ነበር በእሱና በአሰልጣኝ ስታፍ መካከል የሆነ ነገር ተፈጠረ ሌሎች ተጫዋቾች በዚህ ውስጥ አልነበሩም ብሏል ከመሄዱ በፊት ተሰናበትኩት በባርሴሎና እንደሚደሰት ተስፋ አድርጋለሁ በጣም ጥሩ ልብ ያለው ትልቅ ሰው ነው እኔም በጣም ወደዋለሁ ሲል ነው ሀሳቡን የሰጠው ኦቦሚያንግ እንግዲህ ቀደም ሲል በአርሰናል የመጨረሻዎቹ ወራት ውስጥ ስለተከሰተው ነገር ተወያይተዋል ይህም እንግዲህ ከአሰልጣኙ ሚኬል አርቴታ ጋር የተዛባ ግንኙነት እንደነበረው ያውቅ ስለመሆኑም ተጠይቆ ነበር ጋብሪኤል ማጋሌስ የአስቸጋሪ ጥቂት ወራት ነበር ምንም ነገር ማድረግ ፈጽሙ አልፈልግም ነበር ችግሩ ከአርቴታ ጋር ብቻ ነበር ከሱ ጋር ብቻ ይመስለኛል ብዙ መነጋገር አልችልም ደስተኛም አልነበረም ያን የተፈጠረው ሲል ነው ሀሳቡን የሰጠው ሊዮኔል ሜሲ ወደ ባርሴሎና ተመልሰዋል አርጀንቲናዊው የሰባት ጊዜ ባሎንዶር አሸናፊው ሜሲ ቡርኑ እንግዲህ ፓሪ ሰን ከትላንትና በስቲያ ምሽት ድል ከተቀናጀ በኋላ ወደ ባርሴሎና ማቅናቱ ተዘግቧል ሊዮኔል ሜሲ የተሰጠውን የእረፍት ጊዜ ለማሳለፍ ወደ ባርሴሎና ማቅናቱ ተገልጿል ልጄ እንኳን የፍጹም ቅጣት ምት እንደነበር ትነግራችኋለች ሲል ፍራንክ ጄምስ ላምፓርድ ሀሳቡን ሰጥቷል ከትላንትና ምስትያ ብሽት ከተካሄዱ የእንግሊዝ ፕሪምየር ሊግ ጨዋታዎች መካከል አንደኛው ማንቸስተር ሲቲን ከኤቨርተን ጋር ያደረጉት መርሃ ግብር ተጠቃሹ ነበር የኤቨርተን ክለብ በመጨረሻዎቹ ደቂቃዎች ላይ የፍጹም ቅጣት ምት መሻሩን ተከትለው አሰልጣኝ ፍራንክ ጄምስ ላምፓርድ ብስጭቱን ገልጿል ላምፓርድ ሲናገርም ቤት ያለችው የሶስት አመት ልጅ እንኳን የፍጹም ቅጣት ት እንደሆነ ትነግራችዋለች ሲል ነው በዳኝነት ውሳኔው ላይ ደስተኛ ለመሆኑን በሰጠው አስተያየት ተናግረዋል ከጨዋታው መጠናቀቅ በኋላም የመሃል ዳኝ የነበሩት ፖል ቲርኒ ከኤቨርተኑ ምክትል አሰልጣኝ አሽሊ ጋር ሲጨቃጨቁም እንግዲህ በበርካቶቻችን መመልከት ችነላል የቀድሞ የቅያ ሴጣኖቹ የመስመር ተጫዋች ፖርቱጋላዊ ሉዊስ ናኒ በራሽያ ና ዩክሬን መካከል እየተደረገ በሚገኘው ጦርነት ይብ የሚል መልእክቱን አስተላልፈዋል ልዊስ ናኒ ሲናገር ሀሳባችን በዚሁ ክፉ ጊዜ እንግዲህ ዩክሬን ውስጥ ካሉ ሰዎች ጋር ነው በዩክሬን ሰላም እንዲመጣ እንጸልይ ሲል ተደምጧል የማንቸስተር ሲቲው ዩክሬናዊ የመስመር ተከላካይ አሌክዛንደር ዚንቼንኮ ሀገሩ ዩክሬን በራሽያ ከደረሰባት ወረራ በኋላ ሀሳቡን ሰጥቷል አሌክዛንደር ዚንቼንኮ ሲናገር መላው የአለም ህዝብ በሀገሬ ዩክሬን ላይ የተደረገ ያለውን ነገር አሳስቦታ ለበዚህ ጉዳይ እኔ ዝም ማለት አልችልም የራሴን አስተዋጽኦ ማድረግ እፈልጋለሁ ሲል ነው ሀሳቡን የሰጠው ዩክሬን የተወለድኩባት ያደግኩባት ሀገሬ ናት ሀገሬ የዩክሬናውያን ብቻ ነች ማንም አይቀማንም መቼም ተስፋ አልቆርጥም ሲልም ነው ሀሳቡን የሰጠው ቪላዲሚር ፑቲን ለአንተ የቤተ ስቃ የበዛበት ሞት መኝልሃሎ ሲል ማስገራሚ ምላሹን ሰጥቷል ማሪና ግራኖቭስካያ በኃላፊነቷ ትቀጥላለች ተብሏል የቸልሲው ባለ ሀብት እንግዲህ ሮማን አብርሃሞቪች ወደ እንግሊዝ እንዳይገቡ በታገዱበት ወቅት ክለቡን ስትመር የነበረችው ራሺያዊቷ የቸልሲ ዳይሬክተር ማሪና ግራኖቭስካያ በኃላፊነቷ እንደምትቀጥል ተረጋግጧል ከትላንትና በስቲያ ምሽት ሮማን አብርሃሞቪች ክለሙን ለመጠበቅ ኃላፊነታቸውን ቢያስተላልፉም ቸልሲን የመሸጥ ፍላጎት እንደሌላቸው የተገለጸ ሲሆን ማሪና ግራኖቭስካያ ደግሞ ጨምሮ ፒተር ቼክም በሃላፊነታቸው እንደሚቀጥሉ ተገልጿል በዩክሬን እየተከሰተ የሚገኘው ነገር አሰቃቂ ነው ተብሏል በራሽያ ባለ ሀብት ሮማን አብርሃሞቪች የሚመራው የምዕራብ ለንደኑ ክለብ ቸልሲ የራሽያን ወረራ በማውገዝ መግለጫም አውጥቷል ሰሚያዎቹ በመግለጫቸውም በዩክሬን እየተከሰተ የሚገኘው ነገር አሰቃቂ ነው ቸልሲ በዩክሬን ውስጥ የሚገኙ ሰዎችን ያስባል በክለብ ውስጥ የሚገኙ አካላት በሙሉ ጦርነት መቋጫ አግኝቶ ሁለቱ አካላት ወደ ሰላም እንዲመለሱ እየጸለ ይገኛል የሚል መግለጫ ቸልሲ አውጥቷል ሁለቱ አፍሪካውያን ሀገሮች የፊፋን ውሳኔ አውግዘዋል። በአለም አቀፉ የእግር ኳስ አስተዳዳሪ አካል ፊፋ በሁለቱ አፍሪካውያን ሀገሮች ኬንያ ዚምባብዌ ላይ የጣለውን ማዕቀብ ሁለቱ ሀገሮች እንደማይቀበሉት ገልጸዋል በመንግስት ጣልቃ ገብነት ምክንያት ለእገር የተዳረጉት ሁለቱ ሀገሮች የፊፋን ውሳኔ እንደማይቀበሉት በመግለጽ ለዓለም የስፖርት ገላጋዮች ፍርድ ቤት ቅሬታቸውን እንደሚያቀርቡ ገልጸዋል ማርሴሎ ቤልሳ ከሊድስ ዩናይትድ ጋር ተለያይቷል አርጀንቲናዊው የሊድስ ዩናይትድ አሰልጣኝ ማርሴሎ ቤልሳ ከሊድስ ጋር እንግዲህ በጋራ ስምምነት መለያየታቸው ተገልጸዋል። አርጀንቲናዊው አሰልጣኝ በኢላን ሮድ በነበራቸው የ ዓመት አመት ቆይታ ሊድስ ዩናይትድን ወደ ፕሪሚየር ሊጉ ማሳደጋቸው ይታወሳል እኔ በዓለማችን ምርጡ ክለብ ውስጥ ይገኛሉ ሲል ዣቪ ሄርናንዴስ ሀሳቡን ሰጥቷል የካታላኑ ክለብ ባርሴሎና አሰልጣኝ ዣቪ ርናንዴስ በክለብ ውስጥ ከማሸነፍም በዘለለ ጥሩ ውበት ያለው ጨዋታ መጫወት እንደሚፈልግ ገልጿል ዣቪ ሲናገር እኔ ባለማችን ምርጡ ክለብ ውስጥ እገኛለሁ በክለብ ውስጥም ማሸነፍ ብቻ በቂ አይደለም ለአይን የሚስብ ጨዋታንም ያስፈልጋል ሲል ተደምጧል ወስትሃም ለተጫዋቻቸው ድጋፍ አሳይተዋል የምስራቅ ለንደኑ ክለብ ወስትሃም ለዩክሬናዊው የመስመር ተጫዋች አንድሪያ ያርሞሌንኮ ትላንትና እንግዲህ በእንግሊዝ ፕሪምየር ሊግ ላይ ከወልቭስ ጋር ባደረጉት ጨዋታ ላይ ረፍት መስጠታቸው ይታወሳል ዌስትሃም በለንደን ስቴዲየም ግዙፉ ስክሪኖች ላይ ትላንትና እንግዲህ ለአንድሪ ያርሞሌንኮ ና ያላቸውን ድጋፍ የሚገልጽ መልእክት ያሰፈሩ ሲሆን መዶሻዎቹ ትላንትና በሚያሟሙቁበት ወቅትም የአንድሪያ ያርሞሌንኮስም ያረፍበት ማሊያ ለብሰው መግባታቸው ነው የተገለጸው የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር ስላደመጣችሁን ስለተከታተላችሁን ስለምጽፉልንም ከልብናመሰግናለን መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፏዋድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነበር ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ ላይክ እያደረጋችሁ እንድታበረታቱን በአክብሮት ነው የምንጋብዘው ይሄን አድርጉ ይህን ጨምሩ የምትሉትንም ኮሜንት ቦክስ ላይ ልጽፉልን ትችላላችሁ ፏድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ መልካም ጊዜ እንዲሆንላችሁ በአክብሮት እመኛለው መልካም ጊዜ